جمعنا شاتشو زاري مسكين بتامنا مسكين على نجزاش تلين للناجر بكدميا امسكنا له انكون لذي يفكرنا يا سلام جزي انكون ابرا درسن የአባቶቻችን አምላክ እግዚአብሔር ይሄን ስላደረገ እናመሰግናለን። የአባቶቻችን አምላክ እግዚአብሔር የነ ሚኒሊክ አምላክ የነ ኃይለ ሥላሴ አምላክ የነ በላይ ዘለቀ አምላክ የነ አብዲሳጋ አምላክ የነ ዘራይደርስ አምላክ እግዚአብሔር ይመስገን ያሁን በጣም እግዚአብሔር ይመስገን። በመቀጠል ለዚህ ታሪካዊ ቀን ደርሰናል። በመካከላችን የሚገኙት የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ፣ የተከበራችሁ የኢትዮጵያ ሕዝብ በሙሉ ወንድሰነት እኔ ዛሬ ስላዘጋጀሁኝ በእውነት ዛሬ ደስ ብሎኛል። ይህን ቀን አሳይቶናል እግዚአብሔር። ምንም ነገር ለመጫወት እንግዲህ ያለው ሁኔታ እንደምታዩት ነው። ኢትዮጵያ ለዘላለም ትኑር። አሜን። ፍቅር ያሸንፋል። አሜን። ፍቅር ያሸንፋል። አሜን። ከዚህ በኋላ ኢትዮጵያና ኤርትራን የሚለያያቸው ምንም ነገር የለም። አሁን ብቻውትላችሁ ዘፈን አተዘጋጀው እናንተን ለማክበር ነው ብቻውተው። ቢዮሪና ልጫውትላችሁ። Fiorina ሻርቻ ኩይ ጸለያይተ ጸቀያይ መናምና ያክምላላሽ ማኩና በፍቅር ሸክኝ ፍርቅሽም ግንስካሁ
Kuri sashal chakuri Beru ke Bakna Al kundash Fiorina Nesham sali Gwalas mara Sijachu kana kana ora la andela Isham sale Walas mara Zaman is heat at this Can we be a slim yet my best But if Al-Kundash Fiorina Nisham Sali Walas Mara Thank you.